ሰላም ጤና ይስጥልኝ ወድና የተከበራችሁ የዚህ ቻናል ተከታታዮች እንደምን አላችሁ? ይህ የ7ኛ ክፍል ሶሻል ስተዲ ዩኒት 1 ሊቪንግ ኢን አፍሪካ የሚለው ዩኒት ሲሆን በዚህ ቪዲዮ የዚህ ዩኒት 3ኛ ክፍል ይዤላችሁ ቀርቤያለሁ ማለት ነው። በዋናነት በዚህ ክፍል የምናየው ፖፑሌሽን የሚል ቶፒክ ይሆናል። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም ሀሳብ አስተያየት ካላችሁ ደግሞ ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ። ቀጥታ ወደ ዕለቱ ክላስ አለፍኩ። አብራችሁ ይቆዩ። መልካም ቆይታ። የመጀመሪያው ቶፒካችን እንግዲህ population distribution and settlements የሚል ይሆናል ማለት ነው። population distribution and settlements. Okay. Key factors affecting population distribution and settlement. እንግዲህ ስለሆነ ህዝብ ስናወራ ዲስትሪቢዩሽኑ የተለያየ ነው። ዲስትሪቢዩሽኑ ማለት ሆነ ኤሪያ ላይ ኮምፓክትድ የሆነ ወይም ደንስሊ ዲስትሪቢዩት የሆነ some area ደግሞ ስፓሻሊ ዲስትሪቢዩት የሆነበት ኤሪያ ይኖራል። ያ ማለት ብዛት ያለው ማህበረሰብ አንድ አካባቢ ላይ ተጠጋግቶ መኖር እና አናሳ የሆነ ማህበረሰብ ደግሞ ሆነ ኤሪያ ላይ ተበታትነው መኖር ማለት ነው። እነሱ ፋክተሮቹ ምንድናቸው? What are the factors affecting the population distribution and settlement የሚለው ነገር ነው ማለት ነው የምናየው። So the distribution of population in the world is uneven or which is not uniform. Okay? ስለዚህ ቦታ የፖፑሌሽን ዲስትሪቢዩሽን ወይም የህዝብ ስርጭቱ የተለያየ ነው ማለት ነው። ኢቭን ከተማና ገጠርን እንኳን ብናይ ከተማ ላይ ደንስ የሆነ ፖፑሌሽን ያለው ወይም የታመቀ ማለት ነው የተጠጋጋ፣ ወደ ገጠር አካባቢ ብንሄድ ደግሞ እጅግ በጣም የተበታተነ distribution of population ያለ ማለት ነው። Okay? So it is affected by several factors. These factors include fertility of the soil, relief, mineral resource, stage of economic development, and level of technological development as well as the social political organization. The social political organization እንግዲህ ፋክተሮች የሚባሉት እነማን ናቸው? የመጀመሪያው fertility of the soil ወይም ለማፈር ያለበት አካባቢ ላይ ሰው ያን አፈር ለግብርና ስለሚጠቀምበት እዛ አካባቢ ላይ የህዝብ ጥግግቱ ከፍተኛ ይሆናል ማለት ነው። ኦኬ ሪሊፍ የምንለው ወይም የቦታ አቀማመጡ ማለት ነው። አንዳንድ ኤሪያዎች ለኑሮ የማይመቹ ኤሪያዎች አሉ። ኦኬ ከክላይሜት ጋር የተገናኘ ማለት ነው ባጭሩ፣ ወይም ቶፖግራፊ ከምንለው ጋር ይገናኛል ማለት ነው። ኦኬ በሱም ተጽዕኖ ይፈጠርበታል ማለት ነው። ሌላው ሚነራል ሪሶርስ ለምሳሌ አሪፍ የሆነ ሚነራል ሪሶርስ ያለበት አካባቢ ላይ በጣም ብዛት ያለው ማህበረሰብ ይኖራል። ምንም ሚነራል የሚባል የለበት ኤሪያ ላይ ደግሞ አናሳ ማህበረሰብ ይኖራል። ስቴጅ ኦፍ ኢኮኖሚክ ዴቨሎፕመንት ደግሞ የእድገቱን ደረጃ ስናይ ለምሳሌ አሁን አሜሪካን ላይ ወይም አውሮፓን ላይ እና ወደ አፍሪካ ምድር ስንመጣ ያለውን ፖፑሌሽን ዲስትሪቢዩሽን ብናይ ኦኬ ያደጉ ሀገሮች ላይ ከፍተኛ የሆነ የህዝብ ጥግግት ይኖራል። ኦኬ ምክንያቱም እዛ ላይ በኢኮኖሚክ ዴቨሎፕ ያደርጉ ስለሆኑ እዛ ላይ ጥሩ ነገሮች ይገኛሉ ተብሎ ስለሚታሰብ እዛ አካባቢ ላይ ኮምፓክትድ የሆነ ወይም የተጠጋጋ ህዝብ ነው የሚኖረው ማለት ነው። ሌላው ሌቭል ኦፍ ቴክኖሎጂካል ዴቨሎፕመንት ምንለው የቴክኖሎጂ ሌቭል ወይም የቴክኖሎጂ እድገት እሱን ስናይ ራሱ ከፍተኛ የሆነ የቴክኖሎጂ አገልግሎት ያለበት አካባቢ ላይ ከፍተኛ የሆነ የህዝብ ጥግግት ይኖራል። ይሄን ደግሞ ለምሳሌ በምን መውሰድ እንችላለን? ከተማና ገጠርን ብናወዳደር ከተማ ላይ የቴክኖሎጂ ዴቨሎፕመንት ከፍተኛ ስለሆነ ለምሳሌ የስልክ አገልግሎት፣ የመብራት አገልግሎት እና መሰል ነገሮች ከተማ ላይ ስላሉ ከተማ ላይ ከፍተኛ የሆነ የህዝብ ስርጭት ይኖራል ማለት ነው። እንዲሁም ሶሾ ፖለቲካል ኦርጋናይዜሽን ያ ማለት ሶሾ ፖለቲካል ስንል የማህበረሰቡና የፖለቲካው መጣጣም ኦኬ እሱ ነገር የሚመቻች ከሆነ ለምሳሌ ከፍተኛ የሆነ የህዝብ ስርጭት እዛ አካባቢ ላይ ይኖራል። ነገር ግን ፖለቲክሱ ወይም የሶሳይቲው ወይም የማህበረሰቡ ማለት ነው ባጭሩ የሱ ሁኔታ የማይመች ከሆነ እዛ አካባቢ ላይ ዝቅተኛ የሆነ የህዝብ ስርጭት እንደሚኖር ነው የሚያመላክተው ማለት ነው። ኦኬ in agrarian society, the physical factors such as the climate have a decisive roles in the population distribution. agrarian ማለት በእርሻ ዘርፍ የሚተዳደሩ ማህበረሰቦች ማለት ነው፣ ወይም በግብርና ዘርፍ ማለት ነው። በዛ ዘርፍ የሚኖሩ ሰዎችን ስናይ ፊዚካል ፋክተሮች
ወሳኝ የሚባለው በዋናነት የክላይሜቱ ማለት ነው ወሳኝ የሆነ ፋክተር ነው ማለት ነው ኦኬ ለፖፑሌሽን ዲስትሪቢዩሽኑ ማለት ነው but in advanced society cultural factors have a significant role in the determining population distribution advanced society ሆነ cultural factor ነው significant የሆነ ሮል የሚኖረው agrarian society ከሆነ ደግሞ physical factors such as climate decisive የሆነ ወይም ወሳኝ የሆነ ሮል አለው ይለናል ማለት ነው እንግዲህ ሶሳይቲ አይዘር agrarian society or advanced society ሊሆን ይችላል ማለት ነው ኦኬ The following are major factors that affect the population distribution okay The first one is climate. Favorable climate attracts more people than unfavorable climate. አሁን climate ወይም የአየሩን ሁኔታ ስናየው አሪፍ የሆነ climate ወይም የአየር ለውጥ ካለ ማለት ነው ወይም የአየር ንብረት ማለት ነው የአየር ንብረቱ የተመጣጠነ ከሆነ እጅግ በጣም ብዛት ያለው ሰው እዛ አካባቢ ላይ ሊኖር ይችላል ማለት ነው ለምሳሌ እጅግ በጣም ሞቃታማ ቦታ ከሆነ ዝናብ የማይዘንብበት almost desert ከሆነ ኦኬ እዛ አካባቢ ላይ ፖፑሌሽኑ ስፓርስሊ ዲስትሪቢዩትድ የሆነ ፖፑሌሽን ነው የሚኖረው ወይም የተበታተነ ማለት ነው ነገር ግን ክላይሜቱን ስናይ በጣም አትራክቲቭ ከሆነ ለምሳሌ ዝናብ በየጊዜው የሚዘንብ ከሆነ የሙቀቱን ስናየው ደግሞ መካከለኛ የሚሆን ከሆነ ኦኬ በቃ እነዚህ የአየሩን ሁኔታ ስናየው በጣም ተመጣጣኝ ከሆነ እዛ አካባቢ ላይ የህዝብ ጥግግቱ ወይም ስርጭቱ ከፍተኛ ይሆናል ሁለተኛው ደግሞ natural vegetation forests and grasslands provide people with a means of making a living okay ስለዚህ forest እና grassland የሚበዛው አካባቢ ላይ ለሊቪንግ ይመቻል forest እና grassland እንግዲህ ያካባቢ ምንድነው የሚለው such areas settled by a large number of people እዚህ እንግዲህ forest እና grassland የሚበዛው አካባቢ ላይ ከፍተኛ የሆነ የህዝብ ጥግግት የሚኖርበት አካባቢ ወይም large number of people የሚኖርበት አካባቢ ነው እንግዲህ forest እና grassland አለ ማለት almost አፈሩ fertile ስለሆነ ሊሆን ይችላል እንግዲህ grassland እና forest ሊይዝ የሚችለው እዛ አካባቢ ላይ ከፎሬስቱ ማህበረሰቡ የሚጠቀመው ነገር ይኖራል ከግራስላንዱ የሚጠቀመው ነገር ይኖራል anyhow forest እና grassland የሚበዛበት አካባቢ ላይ ወይም natural vegetation ያለበት ማለት ነው large number of people እንደሚኖር ማወቅ መገንዘብ መቻል አለብን ማለት ነው ሌላኛው ፋክተር ደግሞ relief ነው high mountains are too cold to be settled by people unless they are rich with minerals ይለናል እንግዲህ relief የምንለው ባጭሩ መልክዓ ምድር የምንለው አይነት ነገር ነው ወይም ባጭሩ ምናልባትም ወጣ ገባ የሆነ ኮረብታማ የሆነ ቦታ ለማለት ነው ለምሳሌ ሃይ ማውንቴንስ ኮረብታማ የሆነ ማለት ነው እዚህ አካባቢ ላይ እንግዲህ በጣም ቀዝቃዛ ስለሆነ ተራራማ ቦታዎችን ብንወስዳቸው በጣም ቀዝቃዛማ ቦታዎች ናቸው ለምሳሌ ያክል ኢቭን እኛ ሀገር ላይ ራስ ዳሽን ተራራን ብንወስደው በጣም በረዷማ ነው ጫፉ አካባቢ ላይ በጣም ቀዝቃዛ ነው ኢቭን ሌሎች በአለም አቀፍ ደረጃ ያሉ ተራራማ ቦታዎችን ብንወስድ ለምሳሌ እና ኤቨረስት ወይም ሂማላያ ብንወስድ በከፍተኛ ሁኔታ በበረዶ የተሞሉ ኤሪያዎች ናቸው ስለዚህ እዛ አካባቢ ላይ ደግሞ ሰዎች ሊኖሩ አይችሉም ኤክሴፕት ሚነራሎች እዛ አካባቢ ላይ ካለሉ ማለት ነው ይለናል ምክንያቱም ሚነራሉን ለመጠቀም ሲሉ ሰዎቹ እዛ አካባቢ መኖር ይጀምራሉ ማለት ነው ሌላኛው ፋክተር ደግሞ ሶይል ነው Areas such as river valleys and deltas as well as a region with a rich volcanic soil are attractive for human settlement. They are good for cultivation of crops. ይለናል እንግዲህ soil ደግሞ when the fertility of the soil is another factor ማለት especially ቫሊዎች አካባቢ ላይ ከፍተኛ የሆነ ደለል ከላይ ከፍተኛ ቦታ ላይ ደለል አፈርን ይዞ ስለሚመጣ ደለል አፈር ደግሞ በተፈጥሮ ለክሮፕ ካልቲቬሽን ስለሚመች እዛ አካባቢ ላይ ከፍተኛ የሆነ ህዝብ ይኖራል ማለት ነው ለምሳሌ ማንን መውሰድ እንችላለን መሰላችሁ ኢጂፕትን መውሰድ እንችላለን ግብጻውያን ኑሯቸውን በአባይ ሸለቆ ላይ ነው ያደረጉት ማለት ነው አብዛኛው የግብጽ ህዝቦች የሚኖሩት በአባይ ተፋሰስ ላይ ነው ማለት ኦኬ ያ ደግሞ ምንድነው ከፍተኛ የሆነ ፈርታይል የሆነ አፈር እዚህ አካባቢ በጎርፍ አማካኝነት ስለሚመጣ እና ለክሮፕ ካልቲቬሽን ምቹ ስለሆነ
እዛ አካባቢ ብዙ ሰው ይኖራል ማለት ነው። ሌላኛው ፋክተር ደግሞ ምንድነው? minerals and power. Places that have a rich mineral deposit and large supply of power are usually settled by large number of people. ያ ማለት የሆነ ኤሪያ በሚነራል እና ፓወር የበለጸገ ከሆነ ስፔሻሊ በሚነራል ለምሳሌ የተለያዩ ማዕድኖች ለምሳሌ በወርቅ ሊሆን ይችላል፣ በብር፣ አልማዝ ኤኒቲንግ ሊሆን ይችላል፣ ኤኒ ማዕድን ሊሆን ይችላል። በዛ የበለጸገ ኤሪያ ከሆነ ከፍተኛ የሆነ የህዝብ ጥግግት ይኖርበታል ማለት ነው እዛ አካባቢ ላይ። ካልሆነም ህዝብ አይኖርበትም ማለት ነው እዛ አካባቢ ላይ ማለት ነው። ሌላኛው ፋክተር accessibility. Regions which are well facilitated with transport system or located along a river valley, mountain passes, okay, and coastal area could be settled by a large group of people. okay, accessibility ምንለው ለምሳሌ ከተማማ ቦታዎች ሊሆን ይችላል። ያ ማለት የትራንስፖርቴሽን አገልግሎቱ ከፍተኛ ነው ወይም ምቹ ከሆነ ሪቨር ቫሊ አካባቢ ላይ ካለ ያ ማለት ሪቨር ቫሊ አካባቢ ያለ ማለት ነው እዛ አካባቢ ኢሪጌሽን መስራት ቢፈልጉ ወይም ክሮፕ ካልቲቬት ማድረግ ቢፈልጉ ውሃ እንደልባቸው ማግኘት የሚችሉበት ከሆነ ኦኬ የተለያዩ ቴክኖሎጂዎችን አክሰስ ማድረግ የሚችሉበት ከሆነ ለምሳሌ ከተማማ ቦታ ከሆነ የህዝብ ጥግግቱ ከፍተኛ ይሆናል ማለት ነው ወይም እዛ አካባቢ ያለው ዲስትሪቢዩሽን ሃይ ይሆናል ማለት ነው። ስለዚህ አክሰሲቢሊቲ ሌላኛ ፋክተር ነው ማለት ነው። ቀጣይ ፋክተር ደግሞ ዋተር ሰፕላይ ነው። The availability of water is one of the major factors for human settlement. እንግዲህ ለሰው ልጅ ኑሮ እንደ ሜጀር ፋክተር የምንወስደው ዋተር ሰፕላይ ነው። ውሃ ያለበት አካባቢ ላይ ሰው ሊኖር አይችልም። ኦኬ ቢኖር እንኳን ስፓርስሊ ዲስትሪቢዩት የሆነ ወይም በትንሹ የተበታተነ ማለት ነው የተበታተነ እንጂ ደንስሊ ዲስትሪቢዩት ነው ወይም ጭምቅ ብሎ የሚኖር ማህበረሰብ አይኖርም ማለት ነው። የመጨረሻው ፋክተር the political factor. Governments may encourage people to migrate and settle in a selected part of the country. okay አሁን ፖለቲካል ፋክተር ምንለው ደግሞ ፖለቲካዊ የሆነ ተጽዕኖ ለምሳሌ ምቹ የሆነ ፖለቲካ ካለ የሆነ ኤሪያ ላይ እዛ አካባቢ ላይ ከፍተኛ የሆነ ህዝብ ጥግግት ይኖራል። ነገር ግን ፖለቲካው ማያምር ከሆነ መፈናቀል የሚበዛበት ከሆነ የእርስ በርስ ግጭት የሚበዛበት ከሆነ ኦኬ መንግስትና ህዝብ ተባብሮ የሚኖርበት ኤሪያ ካልሆነ እዛ አካባቢ ላይ የህዝብ ብዛቱ አናሳ ይሆናል ወይም ዲስትሪቢዩሽኑ አናሳ ይሆንና የተሻለ የፖለቲካ ሲቹዌሽን ወዳለበት ኤሪያ ማይግሬት ያደርጋሉ ይለናል ማለት ነው። ፋክተሮቹ እነዚህን ይመስላሉ አጠቃላይ። ሌላው ደግሞ pattern of population distribution in Africa. Climate is the single biggest physical factor that has a strong influence on the pattern of population distribution in Africa. አፍሪካ ላይ በዋናነት እንግዲህ the biggest physical factor ምንለው climate. okay climate ነው ለፖፑሌሽን ዲስትሪቢዩሽን ማለት ነው። generally areas with less than 300 mm of rainfall per year can support a few crops. እንግዲህ በሚሊሜትር ነው የሬንፋል የሚለካው ከ380 ሚሊሜትር በታች በአመት ማለት ነው። የሆነ ዝናብ የሚያገኝ ኤሪያ ላይ ምርት ማምረት አይቻልም ወይም ክሮፕ ካልቲቬት ማድረግ አይቻልም ማለት ነው። በጣም ትንሽ የሆነ ክሮፕ ነው ማለት ነው የሚመረተው። Therefore, the great expanse of the desert and semi-desert of the Sahara, Kalahari, Somalia, Nyika region of central and southern Kenya are areas of the scanty rainfall. ያ ማለት ዝቅተኛ የሆነ የዝናብ መጠን ያለባቸው ኤሪያዎች ናቸው። በብዛት እንግዲህ ዴዘርት እና ሰሚ ዴዘርት አካባቢ ላይ የዝናብ መጠኑ በጣም አናሳ የሆነበት ቦታ ነው ማለት ነው። consequently they have low population distribution. okay እዛ አካባቢ ላይ እንግዲህ ዝቅተኛ የሆነ የህዝብ ጥግግት ነው የሚኖረው። ምክንያቱም ዝናብ ከሌለ ምን አለ ብሎ እዛ አካባቢ ይቀመጣል። የሚፈልገው ነገር ለህይወቱ የሚበጀውን ነገር ወይም ለህይወቱ የሚያስፈልገውን ነገር እስካላገኘ ድረስ እዛ አካባቢ ላይ ሰትልመንት ሊፈጥር አይችልም። እንኳን ወይም እዛ አካባቢ ላይ ሊኖር አይችልም ማለት ነው። ለምሳሌ ይሄን እንደ ካርታ ኬርፉሊ ዩት ይለናል። ኬ ያለን urban population million ይላል 1 dot per 100,000 people for rural population. ኦኬ አሁን ዶት የሚጠቁመው ማለት ነው እዚህ አካባቢ ላይ እንደምታዩት እዚህ ዶት የሚለው
ሩላር ኤሪያ ነው ሩላር ኤሪያ እዚህ ኤሪያ ላይ ለምሳሌ 100,000 ያክል ህዝብ እንደሚኖር ነው የሚያመለክተው እዚህ ዶቱ ላይ 100,000 ያክል ሰዎች ይኖራሉ ነገር ግን እዚህ ላይ በጣም ብላክ የሆነው ኦሪጅን ከፍተኛ የሆነ የህዝብ ጥግግት የሚኖርበት ኦኬ እንደምታዩት እዚህ አካባቢ ላይ በጣም densely distributed የሆነ population አለ ሰሜኑ እዚህ አካባቢ ላይ ቱኒዚያ የሚባለው አካባቢ ላይ እዚህ ላይ ብዛት ያለው ህዝብ ይኖራል ማለት ነው ኦኬ መሃል ላይ ስታዩት ለምሳሌ እኛ ጋር ኢትዮጵያ ላይ ሴንተር አካባቢ ላይ ኢቭን ይሄ አዲስ አበባ አካባቢ ማለት ነው densely distributed የሆነ population ይኖራል ማለት ነው በአጭሩ ውሃ የሚበዛበት አካባቢ ላይ ነው ብዛት ሰው የሚኖረው ወይ ካፒታል ሲቲ ኢቭን ካፒታል ሲቲ ሲመሰረት የአንድ ሀገር ካፒታል ሲቲ ሲመሰረት መሰረታዊ መስፈርቶችን አሟልቷል ወይ ብለው ምቾትነቱን አረጋግጠው ነው ማለት ነው ከተማውን የሚቆረቁሩት ኦኬ so እዚህ ጋር the shore of Lake Victoria the Nile Delta the Marab okay I mean Maghreb the highland of Ethiopia and the coastal of West Africa have a high population concentration አሁን ሌክ ቪክቶሪያ the Nile Delta ምንለው ለምሳሌ ቪክቶሪያ እዚህ አካባቢ ማለት እዚህ አካባቢ የናይልን ደሞ ስናይ የናይልን ለምሳሌ ልክ እንደዚህ አድርጋችሁ ተመልከቱት በዚህ መስመር ማለት ነው እዚህ አካባቢ ለምሳሌ ኢጂፕቲያን የሚኖሩት ጥቁር የሆነው አካባቢ ላይ ነው ማለት እዚህ አካባቢ ላይ ስለዚህ ደንስ የሆነ ፖፑሌሽን የሚኖርበት አካባቢ ነው ወይም ሃይ ፖፑሌሽን ኮንሰንትሬሽን ያለበት ኤሪያ ነው ማለት ነው እንግዲህ ናይል ዴልታ ሌክ ቪክቶሪያ ማግረብ የሚባሉ ኤሪያዎች ማለት ነው on the other hand the coast of the Sahara desert the Namib Kalahari desert and the coastal plains of the Horn of Africa have extremely low population this area experience the hottest and driest climate ይለናል ማለት ነው እንግዲህ ዴዘርት እና ሰሚ ዴዘርት ኤሪያዎች ከሆኑ ዝቅተኛ የሆነ የህዝብ ጥግግት ይኖርበታል because የአካባቢ በጣም ሞቃታማና ደረቃማ ቦታ ስለሆነ ማለት ነው እንደምታዩት ይሄ አካባቢ አሁን ምንድነው ዴዘርት ነው ሰሃራ ምንለው አካባቢ ይሄ ነው ኦኬ ስለዚህ እዛ አካባቢ ላይ ሎ የሆነ ፖፑሌሽን ዲስትሪቢዩሽን የሚገኝበት ቦታ ነው ይለናል ማለት ነው ሌላኛው ቶፒካችን ደግሞ livelihood in Africa ይለናል livelihood ማለት እንግዲህ ለመኖሪያ የሚሰሩ ስራዎች ወይም መተዳደሪያ ማለት ነው መተዳደሪያ ለምሳሌ ምናልባት አንዱ የመንግስት ሰራተኛ ሊሆን ይችላል አንዱ ግብርና ሊሆን ይችላል የተለያዩ ስራዎችን ይሰራል ያን መተዳደሪያ እንለዋለን ስለዚህ አፍሪካ ውስጥ livelihood ምን ይመስላል ኦኬ የአፍሪካ people ምንድነው መተዳደሪያው የመጀመሪያው ኤ ላይ ፊሺንግ ኢን ዘ ሪፍት ቫሊ ኦፍ ኢትዮጵያ የመጀመሪያው ኢትዮጵያ ላይ ብንወስድ ለምሳሌ ፊሺንግ ነው ፊሺንግ ምት ነው የሚካሄደው ዘ ሪፍት ቫሊ ኦኬ ሸለቋማ ቦታዎች ላይ የአሳ እርባታ ይካሄዳል ማለት ነው the Ethiopian Rift Valley extends in between the northwestern and southeastern highlands the valley floors consists of several lakes as Chamo, Abaita, Hawassa, Shala, Abijata, Langano and Zoe. እነዚህ ሐይቆች አሉ ኦኬ ስለዚህ ጫሞ አካባቢ አባይታ ሐዋሳ ሻላ እንደዚህ የሚባሉ ቦታዎች ላይ አሳ እርባታ ይካሄዳል ማለት ነው ኦኬ so in the Rift Valley Lake there are about 25 fish species በዚህ አካባቢ ላይ እንግዲህ ወደ 25% ወደ 25 አይነት የአሳ ዝርያዎች እንዳሉ ያመለክታል ማለት ነው it accounts for about 50% of the total fish production in Ethiopia ኦኬ ስለዚህ በኢትዮጵያ ላይ 50% የሚሆነው የአሳ እርባታ የሚካሄደው ሪፍት ቫሊ ሌክ የሚባሉት ነው ወይም በስምጥ ሸለቆ አካባቢ በሚገኙ ሐይቆች ላይ ነው ማለት ነው የአሳ እርባታው የሚካሄድ tilapia nile perch and catfish are the commonly popular fish species okay እነዚህ እንግዲህ catfish species commonly ከሚታወቁ fish speciesዎች መካከል እንደሆኑ ይጠቁማል Ethiopia has not yet much benefited from its fish resource despite the high potential for fish production its annual extract is very little it's about 11% ኦኬ ምንም እንኳን እነዚህ አካባቢዎች ላይ አሳ ቢኖርም እንኳን አገራችን ኢትዮጵያ በአሳ ምርቱን መጠቀም አልቻለችም ያልቻለችበት ደግሞ የራሱ ምክንያት አለው
Okay, a number of factors maybe contribute to low level development of fishery in our country. Some of this includes እንግዲህ በዛት የሆነ የአሳ እርባታ የማናገኝበት ምክንያት ምን የመጀመሪያው traditional technique of fishing ባህላ የሆነ የአሳ አረባብ ወይም የአሳ አጠማመድ ስታይል ነው የምንከተለው low local demand for fish product ያ ማለት አካባቢያችን ላይ ያለው የአሳ ፍላጎት በጣም ዝቅተኛ ነው ማህበረሰቡ ለአሳ ያለው ፍላጎት እጅግ አናሳ መሆኑ lack of skilled human power ኦኬ በአሳ እርባታ ላይ ደግሞ ስኪልድ የሆነ የሰው ኃይል አለመኖሩ ሌላኛ ፋክተር ነው እንዲሁም መጨረሻ ላይ absence of adequate statistical data about the fishery sectors of the country ኦኬ እንግዲህ በአገራችን ስለ አሳ እርባታ ያለው ስታቲስቲካል ዳታ በጣም ዝቅተኛ ነው ማለት ምን ያክል አሳ ይመረታል የት አካባቢ ነው እና የሚለው ነገር በውል የተጠና አይደለም እሱ ዝቅተኛ የሆነ ያሳ ውጤት እንዲኖር ያደርገዋል ማለት ነው እንግዲህ እነዚህ ፋክተሮች ናቸው ማለት ነው Fishery is a traditional sector of Ethiopian economy hence needs immediate transformation ኦኬ ፊሸሪ ወይም ያሳ እርባታ እንግዲህ ኢትዮጵያ ላይ በባህላዊ መንገድ ነው የሚጠቀሙበትና ልክ ለሌቭሊሁድ የሚጠቀሙበት ማለት ማህበረሰቡ ይሄ ግን ተሎ መለወጥ መቻል አለበት ወይም ወደ ዘመናዊ መልኩ መቀየር መቻል አለበት ምን በማድረግ እዚህ ላይ ያሉ ፋክተሮችን በማሻሻል ወይም በመለወጥ ማለት This implies that it should be commercialized to benefit the fishermen and the country at large. Okay, to this effect, the use of improved tool and techniques of fishing, investable capital, changing the food habitat of the people, and conserving the fish resource would be necessary. እንግዲህ በፊሹ ዘርፍ ከፍተኛ የሆነ ስራ ልንሰራ ይገባል ማለት ነው ፊሸሪ እንግዲህ ቀላል የሚባል ስራ አይደለም በዘመናዊ መልኩ ብንይዘው እጅግ በጣም አዋጪ የሆነ ስራ ስለሆነ ትኩረት ልንሰጠው የሚገባ የስራ ዘርፍ ነው ይለናል ኦኬ እዚህ ላይ ለምሳሌ በካርታ እንደሚያመላክተን ኢትዮጵያን ሪፍት ቫሊ ሌክ የሚባለው ይሄ አካባቢ ነው ኦኬ በዋናነት በቁጥር ነው የተጠቀሱት አንድ ቁጥር ላይ ማን አለ ሌክ አቤ የሚባል ሌክ አለ ሁለት ቁጥር ላይ ደግሞ ሌክ ዘዋይ አለ ኦኬ እዚህ አካባቢ ላይ ሌክ ላንጋኖ ሌክ አቢጃታ ሌክ ሻላ ሌክ ሐዋሳ ሌክ አበያ ሌክ ጫሞ ሌክ ጫው ባህር የሚባሉ እንግዲህ በሪፍት ቫሊ ወይም በስምጥ ሸለቆ ማለት ነው እንግዲህ ይሄ ማለት የአፍሪካ ስምጥ ሸለቆ የሚባል ትልቁ የአፍሪካ ስምጥ ሸለቆ በዚህ በኩል ነው የሚያልፈው ስለዚህ በዚህ በሚያልፍበት አካባቢ ላይ ያሉ ሌኮች ወይም ሐይቆች ላይ አሳ ይረባል ማለት ነው ኦኬ ስለዚህ ፊሸሪ ኢን ኢትዮጵያ most of the time የሚካሄደው እዚህ አካባቢ ነው ከዛ ውጪ ግን ሌክ ጣናን ብንወስድ ትልቁ ሐይቃችን ነው እዛም ከፍተኛ ሁኔታ አሳ ይረባል ግን ዘመናዊ አይደለም ትራዲሽናል ዋይ በሆነ መልኩ ነው ማለት ነው የሚረባው ይለናል ሌላው ደግሞ እዚህ ጋር ኬስ ስተዲ አለ ስለ ሌክ ፊሸሪ እና ሪቨር ፊሸሪ ምን እንደሚመስል ነው እሱን ነገር ማየት ትችላላችሁ ኬስ ስተዲውን ሌላኛው ቶፒካችን ደግሞ ኢኳቶሪያል lowlands and their resource ይለናል ኢኳቶሪያል lowland and their resource The following are the major resource of the equatorial lowland palm oil የመጀመሪያው እንግዲህ ኢኳቶሪያል lowland ከሚባለው ውስጥ major resource ነው palm tree grows throughout the equatorial lowlands of Africa The fruit from a palm tree are a source of large amount of oil. እንግዲህ palm oil በዋናነት አገልግሎቱ ፍሩቱ ማለት ነው ወይም ፍሬው ኦይልን ፕሮዲዩስ ለማድረግ የሚጠቅመን ሪሶርሳችን ነው ማለት ነው ሪሶርሳችን ነው palm tree የራሱ የሆነ ፍሬ አለው ይሄ ፍሬ palm oilን ለማምረት ያገለግላል ማለት ነው Western Africa is the world largest producer of the palm oil Nigeria alone accounts for more than 75% of the export of palm oil. እንግዲህ ዌስት የሚባለው አፍሪካ ክፍል ወይም ምዕራቡ የአፍሪካ ክፍል ነው ይሄንን palm oil በማምረት የሚታወቀው
በዋናነት ናይጄሪያን ብንወስድ 75% የሚደርሰው ኤክስፖርት የሚደረገው ከናይጄሪያ እንደሆነ ልናውቅ ይገባል ማለት ነው። However, Africa accounts for 13% of the world's palm oil production. ግን እንደ ዓለም አቀፍ ደረጃ ስናየው 13% የሚሆነው ነው palm oil production የሚካሄደው አፍሪካ ላይ ማለት ነው። ኦኬ So, harvesting from low oil palm tree, የፓልም ትሪ እንግዲህ ይሄንን ነው የሚመስለው። harvesting from tall oil palm tree ይለናል ደግሞ እዚህ ላይ። ያም ማለት አፍሪካና ሌሎችን ስናወዳደር እንግዲህ ልዩነቱ ምንድነው? አፍሪካ ላይ እያንዳንዱ ነገር የሚካሄደው ምንም እንኳን የተለያዩ ምርቶች ቢኖሩም እንኳን ትራዲሽናል በሆነ ወይ ነው የምናካሄደው። በጣም ትራዲሽናል በሆነ ወይ እሱ ደግሞ ውጤታማ ሊያደርገን አይችልም ማለት ነው። አሁን የሆነ ክሮፕ ሆነ ኤሪያ ላይ የመብቀል እድሉ ሰፊ ቢሆንም እንኳን እንክብካቤ ካላደረግንለትና የሚያስፈልጉ ነገሮችን ካልተጠቀም ወይም ዘመናዊ ወይ ካልተጠቀም ኦኬ ውጤቱ አናሳ ይሆናል ማለት ነው። ስለዚህ ፓልም ኦይል ለምሳሌ ዌስተርን አፍሪካ ላይ በከፍተኛ ሁኔታ መመረት እየቻለ ነገር ግን በአፍሪካ 13% ብቻ ነው ፕሮዲዩስ የሚደረገው። ያም የሆነበት አንደኛው ምክንያት እንግዲህ ትራዲሽናል የሆነ ወይ መጠቀማችን ነው ማለት ነው። ሌላው ደግሞ food crops shifting cultivation is practiced in the hot wet equatorial forest region of Africa. In this area farmers use hoes for cultivation. It's difficult to use the plow because of the tree stumps and roots in the ground ይላል። ኦኬ እንግዲህ እዚህ አካባቢ ላይ ገበሬው ክሮፕ ካልቲቬት ሲያደርግ ለእርሻ ብዙ ምቹ አይደለም ኢኳቶሪያል ሬን ፎሬስት። ኦኬ ስለዚህ ምንድነው የሚያደርገው? ስቲክ ነገር ተጠቅሞ ገበሬው ማለት ነው ሆል ነገር በማዘጋጀት በዛ አካባቢ ላይ ሲዱን በማስቀመጥ ነው የሚዘራ ማለት ነው ባጭ። ኦኬ ሶ ክሮፖች በዚህ አካባቢ ላይ በኢኳቶሪያል ሬን ፎሬስት አካባቢ ላይ የሚዘሩ ወይም ካልቲቬት የሚደረጉ ክሮፖች ምን ናቸው ካል ማኖይካ የሚባል አለ ማኖይክ የሚባል ወይም ካሳቫ ማለት ነው። ማይዝ አለ ስዊት ፖታቶ አለ ሚሌት ያም ቬጂቴብል ኤንድ ፍሩት ኦኬ የተለያዩ አትክልቶች ፍራፍሬዎች አሉ ስኳር ድንች የሚለው በቆሎ ካሳቫ ምናምን የሚባሉ ነገሮች አሉ። እነዚህ አዝርቶች በማን አካባቢ ይበቅላሉ? በኢኳቶሪያል ሬን ፎሬስት አካባቢ ላይ የሚበቅሉ አዝርቶች ናቸው ማለት ነው። ሲላይ ደግሞ ሃይ ሳቫና ካትል ራንቺንግ ይለናል። ካትል ራንቺንግ in Ethiopia ካትል ራንቺንግ ሲምፕሊ ካትል ራንቺንግ ማለት የከብት እርባታ የምንለው ማለት ነው። there are two main types of savanna or tropical grass lands in Ethiopia. They are the grassland savanna and woodland savanna ብለን ለሁለት እንከፍላቸዋለን። grassland savanna እና woodland savanna. The Savannah land covers most part of the Rift Valley, the Awash Valley, and parts of the Borana, Wolaga, and Goja. Okay, እነዚህን አካባቢዎች ይዛል። In this area, large number of cattle are reared. Okay, በዛ አካባቢ ለምሳሌ ቦረና አካባቢ ተወስዶ በዋናነት ከፍተኛ የሆነ የከብት እርባታ የሚካሄድበት ቦረና አካባቢ ነው። In addition to that, በወለጋ፣ ጎጃም፣ አዋሽ ቫሊ አካባቢ ላይ ኦኬ እንዲሁ በሪፍት ቫሊ አካባቢ ላይ ከፍተኛ የሆነ የከብት እርባታ ይካሄዳል ማለት ነው በአገራችን ኢትዮጵያ ማለት ነው። ኦኬ so cattle are very important in the life of the people in the savanna land of Africa. አፍሪካ ላይ እንግዲህ ከብቶች ከፍተኛ የሆነ ጠቀሜታ ነው ያላቸው ማለት ነው። ስፔሻሊ በግብርናው ዘርፍ የሚተዳደር ማህበረሰብ ሚክስድ የሆነ ዘርፍ ነው የሚያካሂደው። ያ ማለት በእርሻ ዘርፍ ላይ ከብት እርባታንም ይጨምራል እርሻንም ያርሳል ማለት ነው በሁለቱ። ምክንያቱም ለእርሻ የሚጠቀምባቸው ኢቨን ራሱ ከብቶችን ስለሆነ ማለት ነው። So cattle are very important in the life of the people in the savanna land of Africa. ሌላኛው ደግሞ sedimentary agriculture ይለናል። sedimentary agriculture is a more advanced forms of traditional agriculture. It is practiced outside the tropical rainforest and desert region. So sedimentary agriculture የምንለው እንግዲህ አንድ ሰው ሆነ አካባቢ ላይ ተቀምጦ እዛው አካባቢ ሁሌ ያንን ዘርፍ የማያካሂድ ማለት ነው ባጭሩ።
በአግሪካልቸሩ ዘርፍ ኦልዌይስ እዛ ቦታ ላይ ሊያካሄድ የሚችል ማለት ነው። the staple food crops grow includes maniocs, yam, maize, millet, sorghum, rice, wheat, barley, teff, insect, banana, bean, sweet potato, tomato, cucumber, onions and pepper እነዚህ ነገሮች ምን ይላል ማለት ነው ይጨምራል ማለት ነው ወይም ያጠቃልላል ማለት ነው እንግዲህ ሰድመንታሪ አግሪካልቸር ላይ የሚካተቱ ምርቶች ማለት ነው ለምሳሌ እዚህ ላይ ምን ይለናል ምንድነው የሚለው ሰድመንታሪ አግሪካልቸር ለምሳሌ ማይዝ የሚበዛው እዚህ አካባቢ ላይ ነው ሳውዝ አካባቢ ላይ ያም ደግሞ መታወት እዚህ ወይም ብላክ የሆነው ኤሪያ ማለት ነው እንግዲህ ከፍተኛ የሆነ ምርት ያለበት ራይዝ ወይም ሩዝም ብንወስደው ደግሞ እዚህ ማዳጋስካር አካባቢ ላይ ባናና ሄር እዚህ አካባቢ ላይ ከፍተኛ የሆነ ምርት አለ ካሳቫ እዚህ አካባቢ ላይ ሰርገም ኤንድ ሚሌት ደግሞ አብዛኛውን ክፍል ይይዛል ማለት ነው ኦኬ ሰው እንዳጠቃላይ እንግዲህ ሰደንታሪ የምንለው የሆነ ገበሬ በጣም ትራዲሽናል ወይ ነው ባይዘው አንድ ገበሬ ሆነ ቦታ ላይ ሳትል አድርጎ ኦልዌይስ እዛ ቦታ ላይ ያ ማለት ሌላ እርሻ ቦታ ሳይቀይር ሁሌ እዛ አካባቢ ላይ የሆነ የሰብል አይነት ማምረት የሚችል ከሆነ ሰደንታሪ አግሪካልቸር የምንለው እሱን ታይፕ ኦፍ አግሪካልቸር ነው ማለት ነው that type of agriculture sedentary agriculture እንለዋለን ማለት ነው livestock such as cattle sheep goat horses and donkey are also raised on sedentary farm ኦኬ እንግዲህ አካባቢ ሳትል ያደረገ ገበሬ in addition to that crops እነዚህን ካትሎችም ወይም livestock ምን ይላል ማለት ነው ያረባል ማለት ነው such farming system is widely practiced in the tropical subtropical and temperate plateaus and highlands እንግዲህ እነዚህ ሪጅኖች ናቸው ትሮፒካል ሪጅን አለ ሰብትሮፒካል ሪጅን ቴምፕሬት ዞን ምንለው አለ ኦኬ ኤሪያው የት አካባቢ ነው የሚለው ከዚህ ቀደም በፓርት 2 ወይም ፓርት 1 አካባቢ ላይ አይተናል ስለ ቴምፕሬት ዞን ወይም ስለ ትሮፒካል ሪጅን ምንለው ማለት ነው ከየት እስከ ድረስ የመሬት የትኛውን ክፍል ይዛል የሚለው ማለት ነው በዋናነት ግን ወደ ታች ይኖራል ይመስለኛል ስለ ትሮፒካል ሰብትሮፒካል ቴምፕሬት ዞን እሱን በደንብ እናያለን ማለት ነው anyhow እዚህ አካባቢ ላይ ሰደንታሪ ፋርሚንግ ወይም አግሪካልቸር በከፍተኛ ሁኔታ የሚካሄድበት ቦታ ነው ማለት ነው mixed farming is dominant in the highland of Ethiopia eastern and the southern Africa okay mixed farming ማለት ምን ማለት ነው livestockን በማረባት ኦኬ እና እርሻንን በማካሄድ ሁለቱን ዘርፍ የሚካሄድበት ወይ mixed farming ይባላል አንድ ሰው ለምሳሌ ከብቶች በጎች ፍየሎች ያረባ በጎን ደግሞ ምን ያደርጋል እርሻ ያርሳል ማለት አብዛኛው ኢትዮጵያ ገበሬ እንደዛ ነው የሚያደርገው ከብቶችን ያረባል እርሻውን ያርሳል because ከብቶችን ለምን እንደሚጠቀምባቸው ለእርሻ ይጠቀምባቸዋል ማለት ነው ኦኬ ስለዚህ mixed farming የምንለው እሱን ነው ማለት ነው ሌላኛው ደግሞ commercial grain farming these types of agriculture system in Africa were formerly developed by the European colonizer okay ይሄን የመሰለ እንግዲህ የአግሪካልቸር ታይፕ ምንድነው የተደረገው በዩሮፒያን ኮሎናይዘሮች ነው ዴቨሎፕ የተደረገው ማለት ነው their main purpose was to produce grain or cereal such as wheat barley rice maize for the European market okay commercial ምንለው እንግዲህ በንግዱ ዘርፍ ኤክስፖርት በማድረግ ጥሩ ውጤት ለማግኘት የሚደረግ የፋርሚንግ አይነት ነው ማለት ስፔሻሊ እንግዲህ ስንዴ ሊሆን ይችላል ገብስ ሩዝ ሊሆን ይችላል በቆሎ እነዚህ ነገሮች ወደ ዩሮፒያን ማርኬት ኤክስፖርት ለማድረግ የሚደረግበት መንገድ ነው ማለት ነው but after independence most Europeans farm holding had diminished due to the insecurity caused by the struggle for independence and subsequent political pressure የማለት እንግዲህ commercial grain farming ምንለው በዋናነት በኮሎናይዘሮች ዴቨሎፕ የተደረገ ነው ያማስ በቅኝ ገዢዎች ማለት ነው ያመርታሉ ወደ ዩሮፕ ምን ያደርጋሉ ኤክስፖርት ያደርጉታሉ የሚልኩታል ማለት ነው ነገር ግን በኋላ ላይ ኢንዲፔንደንስ ስትራግል ሲመጣ አፍሪካኖች ለነጻነታቸው መታገል ሲጀምሩ እና ዩሮፒያኖች ከአፍሪካ ምድር ሲለቁ ማለት ነው የአይነት የግብርና ስታይል መቀነስ ጀመረ ማለት ነው
This in a modern large-scale agricultural system which has been developed by the European farmer very recently. In general, commercial factor is more mechanized and fertilized በሆነ way የሚታረሰው mechanized ነው በጣም ያ ማለት ዘመናዊ የእርሻ መሳሪያዎችን ይጠቀማሉ ላንዱ ፈርቲላይዝድ ይደረጋል የተለያዩ ኬሚካሎችን በመጠቀም ሊሆን ይችላል ማለት ነው and ሁለተኛ ደግሞ mainly monoculture ያ ማለት specialized in one or two cash crops monoculture ማለት እንግዲህ አንድ አይነት የሆነ ምርት የሚመረትበት ከሆነ ማለት ነው ለምሳሌ ስንዴ ከሆነ የሚያመርት always monoculture እንለዋለን ማለት ነው ሶስተኛ ደግሞ mostly found in low population area ማለት እንግዲህ ሰፊ እርሻ ቦታ ያለበት ዝቅተኛ ማህበረሰብ የሚኖርበት ማለት ነው ባጭሩ ከፍተኛው ማህበረሰብ ጥግግት የሚኖርበት ከሆነ ግን የእርሻ ቦታዎች አናሳ ወይም የተቆራረጡ ይሆናል ነገር ግን ዝቅተኛ የሆነ ፖፑሌሽን የሚኖርበት ኤሪያ ከሆነ የእርሻ ቦታው ሰፊ ነው የሚሆነው ስለዚህ ኮመርሻል ግሬን ፋርሚንግ ሲካሄድ የነበረው ሎው ፖፑሌሽን ኤሪያ ላይ ነበር ማለት ነው currently in many African countries commercial farms are owned by the government or individual investors ኮመርሻል እንግዲህ ባጭሩ ግልጽ ለማድረግ ያክል ኢንቨስተሮች የሚይዙት ሰፊ እርሻ ቦታ ነው ከዛ በኋላ ያን እርሻ የሚያርሱት በትራክተር ይሆናል በማሽን ነው የሚታጨደው የሚሰበሰበው የሚመረተው ኤቭሪቲንግ መካናይዝድ ስለሆነ ማለት ነው አገራችን ኢትዮጵያ ላይም አለ ወደ ምናልባት ወደ ጋምቤላ ቤንሻንጉል አካባቢ ሰፋፊ እርሻ ቦታዎች አሉ ማለት ነው ሎ ፖፑሌሽን የሚኖርባቸው ኤሪያዎች ላይ በኢንቨስተሮች የተያዙ ቦታዎች A large number of population in this country are wage laborer in the farm. It should not be forgotten that the contribution of small peasant farmers in the production of some cash crop is very important. እንግዲህ ምንድነው እዚህ ላይ ሊረሳ የማይገባው ነገር ትናንሽ የሚባሉት ፔዛንት ወይም ገበሬዎች ማለት ነው ኦኬ በክሮፕ ፕሮዳክሽኑ ዘርፍ ከፍተኛውን አስተዋጽኦ ያደርጋሉ አሁን አገራችን ኢትዮጵያ የተዳደረች ያለችበት የግብርና ስታይልን ብናይ ወይም የእርሻን ዘዴ ብናይ እጅግ በጣም የተንከራፈፈ በጣም ኋላ ቀር ማለት ነው ኋላ ቀር ኦኬ በተለይ አሁን ደግሞ የኑሮ ውድነቱን ተከትሎ በአንድ በሬ እስከ ማረስ ድረስ የተደረሰበት ሁኔታ ነው ያለው ነገር ግን እንደዛ ሆና ከያንዳንዷ ቁርጥራጭ መሬት ተሰብስባ የምትመጣ እህል ወይም ሰብል ነው የከተማውን ማህበረሰብም throughout the country የሚቀልም ማለት ኦኬ in addition to that ተውጭ የሚመጣ በርዳታም አለ ነገር ግን በዋናነት በፑር ፔዛንቶች ፔዛንት ፋርመሮች ፕሮዲዩስ የሚያደርጉት ክሮፕ ነው እንግዲህ አብዛኛው የኢትዮጵያ ክፍል እየቀለበ ያለ ማለት ነው ስለዚህ እሱ ነገር ፎርጌት ሊደረግ የማይገባው ነገር ነው ማለት ነው The following description will help you to note some of the commercial crop of Africa ይላል Okay የመጀመሪያው እንግዲህ ኮፊ is a very popular cash crop በአፍሪካ ውስጥ በጣም ፖፑላር የተባለ ክሮፕ ነው እንግዲህ ኮፊ የምንለው Okay Africa accounts for about 20% of the world's coffee production The chief coffee producer in Africa includes Cote d'Ivoire, Ethiopia, Uganda, Cameroon, Kenya, Tanzania Democratic Republic of Congo and Angola እነዚህ እንግዲህ ከፍተኛ የቡና አምራች ሀገሮች ናቸው በአፍሪካ ውስጥ ማለት ነው ሌላው ደግሞ ቲ ነው ወይም የሻይ ቅጠል የምንለው ማለት ነው It is grown in the wetter part of Africa highland Okay major producer include Tanzania, Kenya, Ethiopia, Mozambique, Zimbabwe, Congo and Mauritius የሚባሉ ቦታዎች ላይ ከፍተኛ የሆነ የሻይ ቅጠል ምርት ይገኛል ማለት ነው Next horticulture Uganda, Tanzania, Kenya are well known producers of flour which is destined to European markets okay horticulture እንግዲህ እነዚህ ሀገሮች ያመርቱና ወደ ዩሮፒያን ማርኬት ኤክስፖርት ያደርጋሉ ማለት ነው ወይም ያቀርባሉ ማለት ነው okay so ምንድነው ባጭሩ የፍላወር ምርት ማለት ነው producer of flowers እንላቸዋለን እነዚህ ቦታዎችን ማለት በዋናነት ዩጋንዳ ታንዛኒያ ኬንያ የሚባሉ ቦታዎች ማለት ነው ኢትዮጵያ exports flowers to Europe and USA this is a new venture in Ethiopian economy ይላል እንግዲህ አገራችን ኢትዮጵያን በአበባ ምርት ትታወቃለች ምርቷን ወደ አውሮፓና አሜሪካ ኤክስፖርት እንደምታረግ ነው የሚነግረን ማለት ነው
ሌላው ቶፒካችን ደግሞ factors affecting the distribution of settlement and livelihood. Factors that affect distribution of settlement and livelihood ይለናል ማለት ነው. So the site situation and growth of the urban settlement. Okay, urban settlement has two components. Those components are site and situation. Okay, site and situation ብለን ሁለቱን ኮምፖነንት ለሁለት ከፍለን ማየት እንችላለን ማለት ነው. Site refers to the local setting of city while situation refers to regional setting. Okay, local setting and regional setting ብለን በሁለት ነው የምንከፍለው ማለት ነው. Okay, site ካልነው ምንድነው local setting of cities while situation refers to regional settings. An example of site and situation thinkers of Addis Ababa ለምሳሌ እንደ site እና situation መቁጠር እንችላለን ማለት ነው. The original site of Addis Ababa was on the top of Entoto mountain. The importance of its situation or regional location was that it enabled the government to control the country for this central location. ኦኬ እንግዲህ የአዲስ አበባ መነሻ ቦታው የት ነው ይለናል እንጦጦ ማውንቴን ላይ ነበር ስለዚህ ያ ቦታ የተመረጠበት ቦታ ደግሞ ሌሎችን የሀገሪቱን ክፍል ለመቆጣጠር ይመች ዘንድ እንደሆነ ይጠቁማል ማለት ነው a defensive site is location where the city can be easily defended okay defensive site ደግሞ የሚቀመጠው ሲቲውን ወይም የሰርተን ኤሪያ ዲፌንድ ለማድረግ የሚጠቅምበት ቦታ ላይ እንደሆነ ያመለክታል ማለት ነው ስለ አዲስ አበባ እዚህ ላይ የተጠቀሰ ነገር አለ አስፈላጊ ከሆነ አንዳንድ ነገሮችን እናውራ አዲስ አበባ is a city founded in Minilik II and Etigge ጣይቱ in 1879 as a cultural, political, judicial and commercial hub of Ethiopia. አዲስ አበባ በ1879 ዓመተ ምህረት በአጼ ምኒልክ II እና በእቴጌይቱ በጣይቱ ተመሰረተ ይለናል ምኒልክ II allocates all lands around the old palaces to his warlord and aristocrats thus higher nobility with their huge shoulders settled around the palace and built their own house which in turn leads to the formation of various neighborhood or ሰፈር የሚባል ሰፈር ኢናማሪክ ነው ባጭሩ መመስረት ተቻለ ማለት ነው ከዛ በኋላ አዲስ አበባስ neighborhood ወይም ሰፈር ማለት ነው formation was commenced in 1900 before 110 years this neighborhood was named after the chief such as ራስ መኮንን ሰፈር ራስ ሙሉጌታ ሰፈር or named after the dominant ethnic group settled in the area like ወሎ ሰፈር አዳሬ ሰፈር ጎፋ ሰፈር እያል የተለያዩ ስሞችን እንሰጣለን ማለት ወይ በመኳንንቱ ስም ይሰየማል ወይም ደግሞ የሆነ ኤሪያ ላይ ማጆሪቲ ግሩፕ ያለበት ለምሳሌ ወሎ ሰፈር ወሎ ስለሚበዛ አዳሬዎች ስለሚበዛ ጎፋዎች ስለሚበዙ በዛ ምክንያት ሰፈሩ መሰየም ይችላል ምናምን ነገር ይለናል ማለት ነው some suffers are named by their dominant functions like the neighborhood of the laborers okay ሰራተኛ ሰፈር የሚባል ለምሳሌ አለ ላቦር neighborhood of the guards ዘበኛ ሰፈር or neighborhoods of the monastery ገዳም ሰፈር some neighborhood derive their names after the name of the noble who were granted plot around the palace the place ይለናል in due course of the time more and more newcomers attract to this neighborhood እንግዲህ አዲስ አበባ ሲመሰረት የተለያዩ ሰፈሮች ተመስርተዋል እነዛ ሰፈሮች ወይ በመኳንንቱ ስም ተሰይመዋል ወይም ደግሞ እዛ አካባቢ ላይ በነበረው ሲቹዌሽን ለምሳሌ የሆነ ከሆነ አካባቢ የመጣ ሰው እዛ አካባቢ ሰፍሮ ከሆነ በእነዛ ሰዎች ስም ይሰየማል ለምሳሌ ጎፋ ሰፈር ወሎ ሰፈር አዳሬ ሰፈር ጎጃም በረንዳ በጣም ብዙ ስያሜ ያለው ማለት ነው even ገዳም ሰፈር ዘበኛ ሰፈር እያል የተለያየ ስያሜዎች እንደሚሰጡት ነው አጠቃላይ ነገር እዚህ ጋር የሚያመላክተው ማለት ነው ማፑ እንግዲህ አዲስ አበባ ማፕ ይሄን ይመስላል ማፕ ሻውን ዲፖዚሽን ኦፍ አዲስ አበባ ከወደ ደቡብ አቅጣጫ ስናይ አቃቂ ቃሊቲ ያለን ከዛን ፋስልክ ላፍቶ ቦሌ እዚህ ጋር ለቂርቆስ አለን ክፍለ ቀራኒዮ ልደታ አራዳ አዲስ ከተማ የካ ጉለሌ እያል
የተለያዩ ክፍለ ከተማዎችን ማወቅ እንችላለን ማለት ነው። ሌላው ደግሞ ፋክተርስ favoring the site of Addis Ababa include favoring. What are the factors that favor the site of Addis Ababa? አዲስ አበባን ምቹ እንዲሆን ያደረጉት ነገሮች ምን ናቸው? Located between the old established province of the northern half of the country and the southern territories. ያ ማለት እንግዲህ አዲስ አበባ በዋናነት ሴንትራል ላይ ነው ተብሎ ስለሚታሰብ ነው። የሰሜኑና የደቡቡን ክፍል ስናየው መሃል ላይ ለሁሉም እኩል ርቀት ያለበት ቦታ ላይ ስለሆነ ይላል። effectiveness of the government administration ወይም ለአገዛዝ የሚመች ቦታ ሌሎች አካባቢዎችን ኮንትሮል ለማድረግ የሚረዳ መሆኑ located between ወይና ደጋ and ደጋ ዞን ወይና ደጋ and ደጋ ዞን ደግሞ ለኑሮ የሚመች ዞን ነው። እንግዲህ አሁን ለምሳሌ ቆላ የሚባል አለ፣ ደጋ፣ ወይና ደጋ። ኦኬ ስለዚህ ወይና ደጋ እጅግ በጣም ምቹ የሚባለው ኤሪያ ስለሆነ ማለት ነው። ይሄ አንደኛው ፋክተር ነው። ሁለተኛው located above the zone of tropical diseases ይለናል። ሶስተኛ ደግሞ enjoy temperate climates with adequate rainfall. ኦኬ በቂ የሆነ ዝናብ ያለበት አካባቢ ወይም temperate climate የሚባል የክላይሜት ሪጅን ስላለው ምቹ አድርጎታል። ሌላ ደግሞ presence of extensive flat lands for expansion and development. Okay ለኤክስፓንሽን እና ለዴቨሎፕመንትም ጥሩ ስለሆነ ይለናል። presence of pre-existing pattern of the natural roadways and track, the capacity to support large urban population and adequacy of water supply for large growing population ይላል። ያ ማለት በቂ የሆነ የውሃ ሀብትም እዛ አካባቢ ስላለ አዲስ አበባ እንደ ካፒታል ሲቲነት ተመርጧል ይለናል ማለት ነው። Since Addis Ababa was established, several geographical factors contribute to its further development. Thus includes እንግዲህ አዲስ አበባ ከተመሰረተ ጀምሮ የተለያዩ ጂኦግራፊካል ፋክተሮች ኮንትሪቢዩት ሲያደርጉ ቆይቷል አዲስ አበባ እድገት ማለት ነው። ለምሳሌ the importance and planting of the eucalyptus tree in 1894 provided a solution to the problem of wood supply for fuel and construction. ለመጀመሪያ ጊዜ እንግዲህ ባህር ዛፍ የመጣ በአፄ ምኒልክ ዘመነ መንግስት በ1891 ከአውስትራሊያ ነው የመጣ ማለት ነው። ስለዚህ የዩካሊፕተስ ወይም የባህር ዛፍ ተክል እዛ አካባቢ ላይ በሰፊው ይተከል ነበር። በዋናነት እንጦጦ ተራራን ማየት ትችላላችሁ። በባህር ዛፍ የተሸፈነ ነው። the development of modern pattern communication የኮሙኒኬሽን እድገቶች መጥተዋል። እንዲሁም the growth of market facility and power resource ይለናል ማለት ነው። settlement refers to settlement እንግዲህ ምን ማለት ነው? settlement refers to grouping of population into occupancy unit መስፈር ማለት ነው ወይም ሰፈራ ማለት ነው ወይም መንደር መስረታ ማለት ነው። በቃ ባጭሩ ሰፈራ ማለት ነው ይሄ settlement ምንድነው? This range from isolated one family farmstead and teeny rural hamlet to the great metropolis like New York or London. A settlement is therefore organized colony of human beings together with their residence and other buildings like store, factory, warehouse, etc. ምናምን ነገር ይለናል። ባጭሩ settlement ማለት እንግዲህ የተለያዩ ህዝቦችን በአንድ ቦታ ሰብሰብ አድርጎ እንዲኖሩ ማድረግ መቻል ማለት ነው። እንግዲህ settlement ምንለው At present, Addis Ababa is highly centralized administrative and industrial capital of Ethiopia. It is the fourth largest island city in Africa. ይለናል እንግዲህ በአፍሪካ አራተኛው ግዙፉ ከተማ ነው እንግዲህ አዲስ አበባ ማለት በአሁኑ ሰዓት እጅግ በጣም ደንስ የሆነ ፖፑሌሽን የያዘ ከተማ ነው ይለናል ማለት ነው። ሌላ እዚህ ጋር ስለ ሞምባሳ የተጻፈ ነገር አለ ማየት ትችላላችሁ። ሞምባሳ እንግዲህ የኬንያ ዋና ከተማ ነው ማለት ነው። እሱን ማየት ትችላላችሁ። ሌላው ደግሞ reason for urban settlement. What are the reason for urban settlement? The location of large villages and urban settlement depends upon the following reason. The first one is old regional center. Second, route centers. Air routes, rail center, market center, frontier post, and industrial development.
በእነዚህ ሪዝኖች ምክንያት ላርጅ ቪሌጅ እና አርባን ሳትልመንት ዲፔንድ ይሆናል ማለት ነው። ኦኬ ሎኬሽኑ እንግዲህ ላርጅ ቪሌጅን ወይም አርባን ሳትልመንት ወይም ከተማን ለመቆርቆር ወይም ለመመስረት እነዚህ ሪዝኖች መኖር መቻል አለባቸው ወይም እነዚህ ነገሮች መኖር አለባቸው። ኦልድ ሪጂናል ሴንተር መሆን አለበት፣ ሩት ሴንተር መሆን አለበት፣ ኤር ሩት መሆን አለበት፣ ሪል ሴንተር፣ ማርኬት ሴንተር፣ ኦኬ ፍሮንቲር ፖስት፣ ኢንዱስትሪያል ዴቨሎፕመንት መኖር አለበት እዛ አካባቢ ላይ ማለት ነው። Nowadays cities are rapidly growing. They are getting overcrowded. ያ ማለት በጣም የተጨናነቀና ኮምፓክት እየሆነ እየመጣ ነው። እንግዲህ አንዳንድ ትላልቅ ከተሞችን ለምሳሌ አዲስ አበባ ብታዩት እጅግ በጣም የተጨናነቀ ከአዲስ አበባ በላይ ደግሞ ወጣ ብትሉ ሌሎች ከተሞች ላይ በጣም crowded የሆነ የመጣበት ሁኔታ ነው ያለው። Though life is a city is becoming difficult. More and more people are still migrating from rural area to cities. This happens because of the varied seasons. Thus of the seasons are or some of the seasons are እንግዲህ የተለያዩ ሲዝኖች አሉ። ኦኬ ሪዝን ለማለት ፈልጌ ነው። ሲዝን ሳይሆን ሪዝን ነው። እንግዲህ ምን ማለት ነው? ከሩራል ኤሪያ ወደ ባጭሩ ከገጠራማ ቦታ ወደ ከተማማ ቦታ ፍሎ ያደርጋል ፖፑሌሽኑ ማለት ነው። ወይም ማይግሬት ያደርጋል ወይም ከሩራል ኤሪያ ወደ ሲቲ ወይም ወደ አርባን ኤሪያ ማይግሬት ያደርጋል። እሱ ደግሞ ሰበላር ሪዝኖች አሉ። እነሱ ሪዝኖች ምን ናቸው? የመጀመሪያው looking for better paid job ጥሩ ክፍያ ያለው ስራ ለማግኘት ነው። expectancy of improved housing and better quality of life ተገጠርና ከተማ ስናወዳደር ጥራት ያለው ህይወት የሚኖረው ከተማ ላይ ነው። ኦኬ ከተማ ላይ የተሻለ ኑሮ ይኖራል። improved services such as school, medical treatment and entertainment ኦኬ ትምህርት ቤቶች ጥሩ ናቸው ወይም የትምህርት ቤት አገልግሎት አለ። የህክምና አገልግሎቶች መዝናኛውን ዘርፍ ስናየው በጣም ብዙ ነገር እናገኛለን ማለት ነው ከተማ ላይ። በዛ ምክንያት ምን እናደርጋለን? ማይግሬት እናደርጋለን ማለት ነው ወደ ከተማ። attraction to electric facility ገጠር አካባቢ የለም ከተማ ነው ያለው። reliability of source of food አለ። safety from political affairs ኦኬ የፖለቲካል ሲቹዌሽኑን ስናየው ከተማ ላይ ይሻላል ከገጠሩ። and transport routes and security issue ኦኬ በሴኩሪቲ ኢሹ ወይም በደህንነት አንፃር ስናየው በትራንስፖርት አንፃር ስናየው ከተማማ ቦታ የተሻለ ነገር አለው ማለት ነው። ኦኬ ሌላው ደግሞ ትራንስፖርት ሩትስ ኤንድ ሴኩሪቲ ኢሹ ትራንስፖርት ሩትስ ኤንድ ሴኩሪቲ ኢሹ ሮድ አለ የመጀመሪያው በትራንስፖርት ሩት ሮድ ትራንስፖርት has become more important in Africa since 1950s ኦኬ ሮድ እንግዲህ እጅግ በጣም ኢምፖርታንት የሚባል ነገር ነው ማለት ነው። road transport is more widespread and more flexible than railway እንግዲህ railway የምንለው የባቡር ነው። ከባቡር ይልቅ ሮድ በጣም ፍሌክሲብል ነው ማለት ነው። የተሻለም ነው። railway እንግዲህ በፍጥነትና ረጅም መንገድ መጓዙ ነው እንጂ እና ፈጣን መሆኑ ነው እንጂ ከሮድ አንፃር ስናየው ያን ያህል ፍሌክሲብል አይደለም ማለት ነው። ኦኬ so as the flow of traffic is mainly from the interior of the coast, there is a great need to improve linking roads among the countries of Africa to promote trade and social culture sites ስለናል። እንግዲህ መንገዶችን ከቦታ ቦታ ማገናኘት መቻል አለብን። ሶሾ ኢኮኖሚክ ወይም ካልቸሩን ኢንክሪዝ ለማድረግ ወይም ፕሮሞት ለማድረግ ማለት ነው። to achieve socio economic and political integration among the Africa country, the two proposed road networks would be of special significance. Thus, Trans-African Highway are the Great North Road from Cairo to Cape Town. Cairo to Cape Town እንግዲህ ማለት ካይሮ የኢጂፕት ዋና ከተማ ነው። ኬፕ ታውን ደግሞ የደቡብ አፍሪካ ዋና ከተማ ነው። ስለዚህ ግሬት ኖርዝ ሮድ የሚባለው ከግብጽ ተነስቶ ደቡብ አፍሪካ የሚደርስ መንገድ ነው ማለት ነው። and the one that extend from Lagos to Mombasa ሎጎስ እንግዲህ የት አካባቢ ነው? ምዕራብ አፍሪካ አካባቢ ያለ ቦታ ነው። ሞምባሳ ደግሞ ኬንያ ላይ ያለ ከተማ ነው ማለት ነው። ስለዚህ እሱ መንገድም መሰራት መቻል አለበት ማለት ነው። እንደምታዩት ከካይሮ ተነስቶ ኬፕ ታውን የሚደርሰው መንገድ ይሄን ይመስላል ማለት ነው። ኦኬ ኬፕ ታውን ይሄ መስመር ነው። ከምዕራቡ አካባቢ ተነስቶ የሚሄደው መንገድ ደግሞ ልክ ይሄ ማለት ነው።
ኦኬ ስለዚህ ይሄኛው መስመር ማለት ነው ያ ማለት 8 ቁጥር ሎጎስቱ ሞምባሳ ማለት እዚህ አካባቢ ነው ሎጎስ ወይም ግሪን ከለሩ መንገድ ማለት ነው ሞምባሳ እዚህ አካባቢ ስለዚህ እነዚህ ሁለቱ መንገዶች ፕሮሞት መደረግ መቻል አለባቸው ይለናል ማለት ነው ሬልዌይ ስናይ ደግሞ ሬልዌይ today Africa possesses only less than 10% of the world's total length of the railway line አፍሪካን እንግዲህ በሬልዌይ ወይም በባቡር መንገድ ስናየው እጅግ በጣም ዝቅተኛ የሆነ almost 10% የሚሆን ተሳትፎ እንዳላት ነው የሚያመላክት hence it is still underdeveloped most railways in Africa were built at the end of the 9th century or early 20th century በ19ኛው እና በ20ኛው አካባቢ የተገነቡ ናቸው እንግዲህ አፍሪካ ውስጥ የሚገኙ railway Africa's existing railway network is also unequally distributed among the various regions ኦኬ አሁን ለምሳሌ railway ኢትዮጵያ ብናይ በጣም በድሮ በኃይለ ሥላሴ ይመስለኛል በዛ ዘመን የተሰራ railway ነው እስካሁን ያለ ከዛ ወዲህ ግን የተሻለ ተደርጎ የተሰራ የለም ምናልባት አዲስ አበባ ከተማ ላይ ቀላል ባቡር የሚባለው ካልሆነ በስተቀር ማለት ነው ነገር ግን ከኢትዮ ጅቡቲ የሚሄደው ባቡር መንገዳችን በጣም የቆየና ኦልድ እንደሆነ ያመላክታል ማለት ነው the region with large concentration of railway in southern Africa ላይ የrailway ኮንተንቱ ወይም አማውንቱ የተሻለ እንደሆነ ያመላክታል particularly the Republic of South Africa is the only country which has attained the development of the railway network compared to those in Europe and North America ይለናል ደቡብ አፍሪካ ላይ ከፍተኛ የሆነ railway ወይም railroad እንዳለ ይነግረናል ማለት ነው ስለዚህ ተማሪዎች የዛሬው ክላስ ይመስል ነበር እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ በሌላ ክፍል እስከምንገናኝ ድረስ መልካም ሁሉ ተመኘው ባይ ባይ